ቀድመን የምናገኘው እንግዲህ ፕሪሚየር ሊግ ኦባሚያንግ ነው። ፕሪሚየር ሊግ ኦባሚያንግ እንግዲህ ባርሴናል ያለውን ኮንትራት ያራዝማል ወይስ ደግሞ ከክለቡ ጋር ተለያይቶ ወደ ሌላ ክለብ ይሄዳል የሚለው ያው በጣም ሲያነጋገር እንደነበረ እናስተውሳለን። ካለፈው ድራማት ጀምሮ እንግዲህ ይህ ተጫዋች ያው የአንድ አመት ኮንትራት ነው ባርሴናል የሚቀረውና ይህንን ኮንትራት ያራዝማል ወይስ ደግሞ ከክለቡ ጋር ተለያይቶ ወደ ሌላ ትልቅ ክለብ ይሄዳል የሚለው በጣም አነጋጋሪ እንደነበረ እናስተውሳለን። አሁን ላይ ግን ትላንት ምሽት ፕሪሚየር ሊግ ኦባሚያንግ አዲስ የሶስት አመት ኮንትራት በአርሰናል እንደፈረመ ይፋ ሆኗል። ይህ ኮንትራቱም እንግዲህ እስከ 2024 ድረስ በኤሚሬትስ የሚያቆይ ይሆናል፣ በኤሚሬትስ ስቴዲየም ማለት ነው። ተጫዋቹ እንግዲህ በአርሰናል እንዲቆይ በማድረጋቸው በተለይ ደግሞ ኤዱ ከዛ ውጪ ሚኬል አርቴታ ክለቡ አሰልጣኝ ማለት ነው በጣም ከፍተኛ ምስጋና ከአርሰናል ደጋፊዎች እየቀረበላቸው ነው የሚገኘው። አዲሱ ኮንትራት እንግዲህ የተጫዋቹን 200,000 ሳምንታዊ ደሞዝ ከፍ ያደርግለታል ተብሎ ነው የሚጠበቀው። የክለቡ ከፍተኛ ተከፋይ የመሆን እድሉም ሰፊ ነው እየተባለ ይገኛል። ያው ጎል.com ይዞት በወጣው መረጃ ደግሞ ተጫዋቹ የተለያዩ ቦኖሶችን ጨምሮ በሳምንት 350,000 ፓውንድ ድረስ ያገኛል፣ በአዲሱ ኮንትራት መሰረት 350,000 ፓውንድ ያገኛል የሚል መረጃ ነው ያወጣው። አሁን በአርሰናል እንግዲህ 350,000 ፓውንድ ሳምንታዊ ደሞዝ የሚያገኘው ሜሶት ኦዚል እንደሆነ ይታወቃል። ና ከሜሶት ኦዚል እኩል 350,000 ፓውንድ ለፕሪሚየር ኤሚሬት ኦባሚያንግ እንደሚከፈለው ነው ጎል.com ያስነበበው። ተጫዋቹ እንግዲህ 2018 ላይ ወደ አርሰናል ከመጣ በኋላ በ111 ጨዋታዎች ላይ 72 ጎሎችን ማስቆጠር ችሏል። ለሁለት ተከታታይ አመታትም የአርሰናል ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ ችሏል። በእንግሊዝ ፕሪሚየር ሊግም በዘንድሮ ድራማ በተጠናቀቀው ድራማስ ላይ ሁለተኛ ከፍተኛ ግብ አስቆጣሪ እንደነበረ እናስታውሳለን። አርቴታ እንግዲህ አሁን ክለቡን ይበልጥ እያጠናከረ ነው የሚገኘው። በዚህ ክረምት ላይ እንግዲህ ዊሊያንን ማስፈረም ችሏል። ከኮንትራክቱ ተጠናቀቀውን ዊሊያንን ከቼልሲ ጋር የተለያየውን ዊሊያንን ማስፈረም እንደቻለ እናስታውሳለን። ገብርኤል ማጋሌሽን እንዲሁ ማስፈረም ችሏል። ሁለቱ ተጫዋቾች ከፉላም ጋር በነበረው የፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ላይ ጥሩ ብቃትን ማሳየት ችሏል። ከዛ ውጪ ደግሞ ዳኒ ሴባዮ እንዲሁ የውሰት ውሉ ከአርሰናል ጋር ተጠናቆ ምናልባት ወደ ሪያል ማድሪድ ሊያመራ እንደሚችል ሲነገር ነበር ና የዚህን ተጫዋች የውሰት ውልም እንዲሁ ማራዘም ችሏል። ና አሁን ላይ ሚኬል አርቴታ ክለቡን ይበልጥ እያጠናከረው ነው የሚገኘው። በቀጣይ ደግሞ ቶማስ ፓርቴን ከአትሌቲኮ ማድሪድ፣ ሁሴ ኦዋን ደግሞ እንዲሁ ከሊዮን የማስፈረም ፍላጎት አለው። ና በተለይ ደግሞ በክለብ ውስጥ የሚገኙትን እንደነ ሄክተር ቤሪን ከዛ ውጪ ሉካስ ቶሬራን የመሳሰሉ እሱ የማይፈልጋቸውን ተጫዋቾች ከክለቡ የሚሸጥ ከሆነ ና ከእነሱ ዝውውር ገንዘብ የሚያገኝ ከሆነ እነዚህን ሁለት ተጫዋቾች ወደ አርሰናል በማምጣት አርሰናል ምናልባት በቀጣይ ውድድር አመት ላይ በጣም ጠንካራ ክለብ ሆኖ ይቀርባል ተብሎ ነው የሚጠበቀው። በቀጣይ ውድድር አመት ላይ እንግዲህ በዩሮፓ ሊግ ነው የሚሳተፈው። ከዛ ውጪ ግን በቀጣይ ውድድር አመት ላይ በእንግሊዝ ፕሪሚየር ሊግ ጠንካራ ተፎካካሪ በመሆን ምናልባት የአውሮፓ ሻምፒየንስ ሊግ ስፍራን ይዞ እንዲያጠናቅቅ ሚኬል አርቴታ ካሁኑ እየሰራ ነው የሚሉ መረጃዎችም እየወጡ ነው የሚገኙት። ሶስት አመት ግን ኮንትራት መፈረሙ ከዚህ ቀደም ሚካኤል አርቴታ ሲናገር የነበረውን ነገር ለማሳካት የወሰነ ነው የሚመስለው። ከቆየ ከገንዘብም ከምንም በላይ ዋንጫ እንኳን ባታገኝ እንደ ሄነሪ ሌጀንድ ትሆናለ እያለው ነበር። ና እድሜውንም ስትመለከት በዛ ላይ ደግሞ ሶስት አመት መፈረም ማለት ብዙ ተጫዋቾች ወደ ገንዘብ ፍለጋ የሚሄዱበት እድሜ ነው የሚሆነው። ሶስት አመት አሁን ባለው ላይ ሲጨምርበት ወደ አሜሪካ፣ ወደ ቻይና ገንዘብ ለመሰብሰብ የሚሄዱበት ነው። ና ነገር ግን ሶስት አመት በአርሰናል ቤት የሚቆይ ከሆነ አርቴታ ሲናገር እንደነበረው በእርግጥም ሌጀንድ ለመሆን እንደ ሄነሪ የያዘው ቁጥርም የእርሱን ነው። ና እሱን መንገድ የመረጠ ነው የሚመስለው ግን አዎ ተጫዋቹ እንግዲህ በጣም በዚህ ክረምት ብቻ ከሶስትና አራት በላይ ትልልቅ ክለቦች ለተጫዋቹ የዝውውር ጥያቄ አቀርበውለት ነበርና ከነዚህ ክለቦችም የቀረበለትን ትልልቅ የዝውውር ጥያቄ ውድቅ አድርጎ ነው በአርሰናል የቆየው። ከዛ ውጪ ደግሞ ወደ ቻይና፣ ወደ አረብ ሀገራት፣ ከዛ ውጪ ወደ አሜሪካ የመሄድ እድል ነበረው። 31 አመቱ ላይ ነው የሚገኘው ና የተጫዋች ምናልባትም ወደ ሌሎች ክለቦች የመሄድ እድል ነበረው። እንደዛም ሆኖ ግን አንተ እንዳልከው ተጫዋቹ እንግዲህ ከአርቴታ ጋር አብሮ መስራት የሚችሉ ከሆነ አርቴታም ደግሞ ክለቡን በተወሰነ መልኩም ቢሆን እያሻሻለው መሆኑን ባለፉት ጨዋታዎች ላይ ተመልክተናል ና በቀጣይ አመታት በአርሰናል ቤት ዋንጫን ለማንሳት በዛው በአርሰናል ለመቆየት የወሰነ ነው የሚመስለው ና ምናልባት እንግዲህ አርሰናል አሁን የያዘውን ጥሩ ብቃት የሚያስቀጥል ከሆነ በኮሚኒቲ ሺልድ ዋንጫ ሊቨርፑልን ማሸነፍ እንደቻለ ተመልክተናል። ከዛ ውጪ ደግሞ በፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ እንዲሁ ፉላምን ማሸነፍ ችሏል ና በነዛ ጨዋታዎች ላይ ያሳየውን ብቃት አርሰናል የሚቀጥል ከሆነ
አርቴታም እንደተናገረው ከዛ ውጪ ደግሞ ኦባሚያንግም ለቆየለት አላማ ማለት ነው ምናልባት አላማው የሚሳካ ከሆነ እንግዲህ በቀጣይ አመታት ላይ ምን መለከት ነው የሚሆነው ኢቫኖቪች ለዌስት ብሮም ፊርማውን ማኖሩ ተነግሯል ያንድ አመት ኮንትራክት ነው እንግዲህ ተጫዋቹ ከዌስት ብሮም ጋራ የተፈራረመው ያለፈው 3 አመት ተኩል እንግዲህ በሩሲያ ለዜኒት ሴንት ፒተርስበርግ ሲጫወት እንደነበረ እናስታውሳለን ከቼልሲ ጋር ከተለያየ በኋላ ማለት ነው ይህ ተጫዋች እንግዲህ በነጻ ለዌስት ብሮም በዚህ ክረምት 6ኛ ፈራሚ ሆኗል ዌስት ብሮም በዚህ ክረምት 5 ተጫዋቾችን አስፈርሟል 6ኛ ተጫዋች በማድረግ ደግሞ ኢቫኖቪችን ማስፈረም ችሏል ማለት ነው 36 አመቱ ላይ ነው የሚገኘው በቼልሲ ቤት እንግዲህ 9 አመታትን ማሳለፍ ችሏል የእንግሊዝ ፕሪሚየር ሊግ ዋንጫዎችን አንስቷል የኤፍኤ ካፕ ዋንጫን አንስቷል ከዛ ውጪ ደግሞ የአውሮፓ ሻምፒየንስ ሊግ ዋንጫንም እንዲሁ ከክለቡ ጋር እንዳሳካ እናስታውሳለን 261 የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንዲሁ ለቼልሲ ማከናወን ይቻለ የተከላካይ ስፍራ ተጫዋች ነውና ከዛ በተጨማሪ ደግሞ በመሃል ተከላካይነት ከዛ ደግሞ በቀኝ መስመር ተከላካይነት እንዲሁ መሰለፍ የሚችል ተጫዋች መሆኑ ተከትሎ ይህ ተጫዋች እንግዲህ ዌስት ብሮም ዘንድሮ ወደ እንግሊዝ ፕሪሚየር ሊግ ዳግም ማደጉን ተመልክተናልና በፕሪሚየር ሊጉ እንዲቆይ በፕሪሚየር ሊጉም ጥሩ ተሳትፎ እንዲያደርግ ለክለቡ ተጫዋቾች ይበልጥ ልምድ ይሰጣቸዋል ተብሎ ይጠበቃልና ይህ ተጫዋች እንግዲህ ዳግም ወደ እንግሊዝ ፕሪሚየር ሊግ መመለሱ ይፋ ሆኗል ጃክ ግሪሊሽ በአስቶን ቪላ አዲስ ኮንትራክት መፈራረሙ ተነግሯል ይህ ተጫዋች እንግዲህ እስከ 2025 ድረስ የሚያቆየውን የአምስት አመታት ኮንትራክት ነው ከአስቶን ቪላ ጋራ የተፈራረሙ 24 አመቱ ላይ ነው የሚገኘው 24 አመቱ ላይ ሆኖ ግን የአስቶን ቪላን ቡድን በአምበልነት ሲመራ እንደነበረ እናስታውሳለን ከሻምፒየንሺፑ ወደ ፕሪሚየር ሊጉ ሲያድጉም ክለቡን በአምበልነት እየመራ ወደ ፕሪሚየር ሊጉ እንዳሳደጋቸው ተመልክተናል ከዛ ውጪ በዘንድሮ ድራማስ ላይም እንግዲህ 8 ጎሎችን ለአስቶን ቪላ ማስቆጠር ችሏል አስቶን ቪላ በድራማቱ ላይ እንግዲህ ጥሩ ነገርም በፕሪሚየር ሊጉ ማሳየት አልቻለም እስከ ውድድራሙ የመጨረሻ ጨዋታ ድረስም የሞረድ ስጋት ነበረበት በመጨረሻው ጨዋታ ግን አሸንፎ በሊጉ ሲቀር ጃክ ግሪሊሽ ጎል አስቆጥሮ ክለቡን ከመውረድ እንዳዳነ እናስታውሳለንና በአጠቃላይም ከመስመር እየተነሳ እንግዲህ ዘንድሮ 8 ጎሎችን ለአስቶን ቪላ ማስቆጠር ይችላል ከልጅነቱም ጀምሮ እንግዲህ ከታዳጊ ቡድን ጀምሮ በዛው በአስቶን ቪላ ሲጫወት እንደነበረ እናስታውሳለን በዚህ ክረምት ምናልባት ተጫዋቹ እንግዲህ ከክለቡ ጋር ተለያይቶ ወደ ማንቸስተር ዩናይትድ የማቅናት እድል አለው ሲባል ነበር አርሰናሎችም የተጫዋቹ ፈላጊ እንደነበሩ እናስታውሳለን አሁን ላይ ግን በዛው በ አስቶን ቪላ የሚያቆየውን ኮንትራክት መፈረሙ ተረጋግጧል አስቶን ቪላ እንግዲህ በዚህ ክረምት ኢሚሊያኖ ማርቲኔዝ የአርሰናሉን ግብ ጠባቂ ማስፈረም ችሏል ከዛ ውጪ ደግሞ በርትራንድ ትራውሬን ለማስፈረም ከሊዮን እንዲው ተስማምቷል ኦሌ ዋትኪንስን እንዲው ትላንት ምሽት ጎል ያስቆጠረውን ተጫዋች ማለት ነው ከብሬንትፎርድ ማስፈረም ችሏልና ባለፈው የውድድር አመት ላይ ጥሩ ብቃት ማሳየት ያልቻለው አስቶን ቪላ እንግዲህ በቀጣዩ የውድድር አመት ላይ በዘንድሮ የውድድር አመት በተጀመረው እንግሊዝ ፕሪሚየር ሊግ የውድድር አመት ላይ ማለት ነው በፕሪሚየር ሊጉ ጥሩ ተፎካካሪ ለመሆን እንግዲህ ከወዲሁ ራሱን ያጠናከረ ነው የሚገኘው ከክለቡ ጋር ሊለያይ ይችላል ሲባል የነበረውን ጃክ ግሪሊሽም በዛው በክለቡ እንዲቆይ ማድረግ ችሏል አትሌቲኮ ማድሪድ ያኒክ ካራስኮን በቋሚነት ዳግም ለማስፈረም ከዳሊያን ይፋንግ ጋር ከስምምነት ላይ መድረሱ ተሰምቷል ተጫዋቹ እንግዲህ ዘንድሮ በውሰት ከዳሊያን ይፋንግ ጥሪ ዝውውር መስኮት ላይ ማለት ነው በውሰት ከዳሊያን ይፋንግ ለአትሌቲኮ ማድሪድ እንደፈረመ ተመልክተናል 16 ጨዋታዎችን አድርጎ እንዲሁ አንድ ጎል በ6 ወር ውስጥ ለአትሌቲኮ ማድሪድ ማስቆጠር ችሏል 27 ሚሊዮን ዩሮ እንግዲህ ተጫዋቹ የዝውውር ዋጋ እንደሚሆን ተነግሯል ሁለቱ ክለቦችም እንግዲህ ከስምምነት ላይ መድረሳቸው ነው እንዲሁ ይፋ የተደረገው ባለፈው አመት ላይ እንግዲህ በዳሊያን ይፋንግ 17 ጎሎችን በማስቆጠር እንዲሁ የክለቡ ወሳኝ ተጫዋች መሆኑን ማሳየት ችሏል ካራስኮ እንግዲህ 2015 ላይ ነበር ከሞናኮ ለአትሌቲኮ ማድሪድ የፈረመው ከዛ በኋላ በተለይ ደግሞ በ2017ቱ የአውሮፓ ሻምፒየንስ ሊግ ፍጻሜ ላይ ሪያል ማድሪድ ላይ ጎል ማስቆጠር እንደቻለ እናስታውሳለን ይህ ተጫዋች እንግዲህ አሁን ዳግም ለአትሌቲኮ ማድሪድ ከዛ በኋላ 2018 ላይ ደግሞ ወደ ቻይና በማቅናት ለዳሊያን ይፋንግ ፈርሞ ነበር በወቅቱ እንግዲህ ገና 24 አመቱ ላይ ነበር በጣም በብዙ ትልልቅ ክለቦች ይፈልግ ነበር ወደ ቻይና ሲጓዝም እንግዲህ ያው ገንዘብን ፍለጋ ነው በሚል ብዙ ትችት ሲደርስበት ነበርና አሁን ላይ ደግሞ ዳግም ወደ አውሮፓ በመመለስ ለቀድሞ ክለቡ ለአትሌቲኮ ማድሪድ በቋሚነት ለመፈረም መስማማቱ ነው የተነገረው 27 አመቱ ላይ ይገኛል በቀጣይ አመታትም እንግዲህ ለአትሌቲኮ ማድሪዶች ጥሩ ግልጋሎት ይሰጣል ተብሎ ነው የሚጠበቀው ቺፖ ሞቲንግ ከፒኤስጂ ጋር መለያየቱን አሰልጣኙ ቶማስ ቱሄል ይፋ አድርጓል የተጫዋቹ የሁለት አመት ኮንትራክት እንግዲህ በውድድር አመቱ መጨረሻ ላይ ተጠናቆ ነበር ከዛ በኋላ ግን ፒኤስጂ የአውሮፓ ሻምፒየንስ ሊግ ጨዋታዎች ስለነበሩበት የተጫዋቹን ኮንትራክት ለሳምንታት አራዝሞለት የሻምፒየንስ ሊግ ጨዋታዎች ፒኤስጂ የሻምፒየንስ ሊግ ጨዋታዎችን እስኪያጠናቀቅ ድረስ በክለቡ ውስጥ እንደቆየ እናስታውሳለን ዘንድሮ እንግዲህ 8 ጎሎችን ለፒኤስጂ ማስቆጠር ችሏል በተለይ ደግሞ አታላንታ ላይ ተቀይሮ ገብቶ ያስቆጠራት ጎል
PSG-ን ወደ አውሮፓ ሻምፒየንስ ሊግ ግማሽ ፍጻሜ እንዳሳለፈችው እናስታውሳለንና የተጫዋች እንግዲህ አሁን 31 አመቱ ላይ ነው የሚገኘው። PSG-ዎች ለተጫዋቹ የአንድ አመት የ12 ወራት አዲስ ኮንትራት አቅርበውለት ነበር። ተጫዋቹ ግን የሁለት እና የሶስት አመታት ኮንትራት ነው የሚፈልገው። ከዛ ውጪ ደግሞ በቋሚነት የመጫወት ፍላጎትም አለኝ በሚል እንግዲህ ከPSG የቀረበለትን አዲስ ኮንትራት ውድቅ በማድረግ ከክለቡ ጋራ መለያየቱ ነው ይፋ የተደረገው። ምናልባት እንግዲህ የተጫዋቹ ቀጣይ ማረፊያ ምናልባት የቀድሞ ክለቡ ሻልከ 04 ሊሆን ይችላል እየተባለ ነው የሚገኘው። በዚህ ክረምት እንግዲህ PSG የክለቡን ካሁን በፊት በክለብ ውስጥ መናቃቸውን በርካታ ተጫዋቾችን እያሰናበተ ነው የሚገኘው። ቲያጎ ሲልቫ ከክለቡ ጋር ተለያይቶ ወደ ቼልሲ እንዳመራ ተመልክተናል። ኤዲሰን ካቫኒም እንዲሁ ከPSG ጋር ተለያይቷል። ቶማስ ሙኒየር በተመሳሳይ ከክለቡ ጋር እንደተለያየ ተመልክተናልና አሁን ደግሞ ቺፖ ሞቲንግ እንዲሁ ከክለቡ ከPSG ጋር መለያየቱ ተሰምቷል። ኤቨርተን በርካታ የዋና ቡድን ተጫዋቾችን ሊያሰናብት እንደሚችል እየተነገረ ነው የሚገኘው። በዚህ ክረምት እንግዲህ ኤቨርተን ቀደም ስናነሳው እንደነበረው ሃመስ ሮድሪጌዝ ከዛው እጪ ደግሞ አለን እንዲሁ አብዱላ ዶኮሬን ማስፈረም ይችላል። እነዚህ ተጫዋቾች ዝውውርም እንግዲህ ያው በርካታ ገንዘብ ነው ያወጣውና አሁን ላይ በክለብ ውስጥ የሚገኙና በአንቾሎቲ ደግሞ የማይፈልጉ ተጫዋቾችን ከክለቡ ሊያሰናብት እንደሚችል ተነግሯል።